በግምገማ መድረኩ የክልሎችና የከተማ አስተዳደር የሁለተኛው ዙር የኮቪድ-19 ክትባትና የመደበኛ ክትባት አፈጻጸማቸውን አቅርበዋል። በኮቪድ-19 መከላከያ ክትባት ዘመቻ ወቅት የነበሩ ጠንካራ ጎኖችና መስተካከል የሚገባቸው ነጥቦችም ተለይተው ተገምግመዋል። በጦርነቱ በተጎዱ አካባቢዎች ክትባት ተደራሽ በማድረግ ረገድ የተከናወኑ ተግባራት በጥንካሬ የተገመገሙ ሲሆን በበጀት አጠቃቀም ላይ የታዩ ክፍተቶችም መታረም እንዳለባቸው ተነስቷል። የጤና ሚኒስቴር ሚኒስትር ዴኤታ ዶክተር ደረጀ ድጉማ በዚህ ወቅት እንደገለጹት በተለይ ሁለተኛው ዙር የኮቪድ-19 ዘመቻ እንደ ሀገር በርካታ ጠንካራ ጎኖች የታዩበት ነበር ብለዋል። በታህሳስ ወር ከተካሄደው የመጀመሪያው ዙር ክትባት ጥሩ ተሞክሮዎችን በመውሰድ በሁለተኛው ዙር ወደ 20 ሚሊዮን የሚጠጉ ዜጎችን ተደራሽ ማድረግ መቻሉን ነው የተናገሩት። ሶስተኛው ዙር የኮቪድ-19 ክትባት ዘመቻ ደግሞ በግንቦት ወር መጨረሻ ሳምንት ላይ በሁሉም የአገሪቱ አካባቢዎች መስጠት እንደሚጀመር የገለጹት ዶክተር ደረጀ 25 ሚሊዮን ዶዝ መጠን ክትባት ለማሰራጨት መታቀዱንም ተናግረዋል። በቀጣይ ምን አይነት የኮቪድ ዝርያ ሊከሰት እንደሚችል ስለማይታወቅ ክትባቱን መውሰድ እጅግ አስፈላጊ መሆኑንም አጽንኦት ሰጥተው ተናግረዋል። ቀጣዩ የኮቪድ ክትባት ዘመቻ ነው። እንደተባለው የመጀመሪያው ላይ በጣም እየፈራን ነበር የጀመርነው፣ ይሳካል አይሳካም እያልን ነበር። ሁለተኛው ላይም እንደዛው፣ ግን በጣም ፕሮፍ አድር እያደረግን መጥተናል። በጣም ብዙ ውጤት አምጥተናል። በዓለም አቀፍ መድረክም ላይ ኢትዮጵያ ጥሩ ስም አላት። ኢሚኒቲን በአጠቃላይ ቡስ ማድረግ መቻል አለብን። ሁለተኛው ደግሞ ዊዶን ነው። ምን አይነት ኮቪድ ሊመጣ እንደሚችል አናውቅም። አንዳንድ ቦታ እንደምታውቁት ኒው ቫሪያንቶች እየመጡ ነው ያሉት፣ የዴልታና የኦሚክሮን ሌሎች አይነቶችም እየመጡ ነው። ያልተሰማም ሊመጣ ይችላል፣ አናውቅም። ሌሎች ፕሪቨንቲቭ አክቲቪቲዎቹ ደግሞ ትንሽ ደከም እያሉ ስለመጡ ለሚቀጥለው ጊዜ ለመዘጋጀት ክትባት አሁን መስጠት በጣም አስፈላጊ ነው። የሶስተኛው ዙር ክትባት ዘመቻ የህብረተሰቡን በሽታ የመከላከል አቅም ከማሳደግ አኳያ ሚናው የጎላ መሆኑን የተናገሩት ደግሞ በጤና ሚኒስቴር በእናቶችና ህጻናት የጤናና ስርዓተ ምግብ ዳይሬክተር ዶክተር መሰረት ዘላለም ናቸው። የፖፑሌሽን ኢሚዩኒቲን ከመጨመር አንጻር ነገ ሌላ ወጀብ ሊመጣ ስለሚችል ራሱን ቀይሮ ሌላ ከፍተኛ የሆነ ውስብስብ የሆነ አደጋ ሊያመጣ የሚችል ቫይረስ ሊሆን ስለሚችል ከስጋት አንጻር በዛ ልክ ቴክኒካል ቢሆን እያስረዳችሁ ሁላችን በዛ ልክ ሸፕ ተደርገን መሄድ እንዳለብንና መረጃ ፍሰቱ በዚህ ልክ እስከታች ድረስ እንዲደርስ መጠቆም ፈልጋለሁ። እስካሁን ባለው ሂደት በሀገር አቀፍ ደረጃ ከ24 ሚሊዮን በላይ ዜጎች የኮቪድ-19 ክትባት መውሰዳቸውን ጠቅሰው ከእነዚህም ውስጥ 21 ሚሊዮን የሚሆኑት ክትባቱን ሙሉ በሙሉ እየወሰዱ ናቸው ብለዋል። በሌላ በኩል እንደ ሀገር በመደበኛ የክትባት አሰጣጥ የተሻለ አፈጻጸም መኖሩን ነው ሚኒስትር ዴኤታው ዶክተር ደረጀ የተናገሩት። ክትባት ለልጆቻችን የምንሰጠው ትልቁ ስጦታ ነው ያሉት ሚኒስትር ዴኤታው ባለፉት 9 ወራት በተለይ በኩፍኝ ክትባት አሰጣጥ ላይ የታየው ክፍተት መታረም እንዳለበትም አሳስበዋል። በክልሎች መደበኛ ክትባትን ይበልጥ ተደራሽ ለማድረግ የጤና ሚኒስቴር ከሚመለከታቸው አካላት ጋር በቅንጅት እየሰራ መሆኑንም ተናግረዋል። ክትባት በአጠቃላይ ወሳኝ አገልግሎት ነው። ለሕፃናቶቻችን የምንሰጠው ትልቁ ስጦታ ቢኖር ክትባት ነው። ስለዚህ ክትባት የጤና ጉዳይ ብቻም ሳይሆን በአጠቃላይ የልማት ጉዳይ ነው። የአገርን ብልጽግና የምናሳካበት ጉዳይ ነው። እንዲሁም ደግሞ ቀጣይ ትውልድን የምናስቀጥልበት አንዱ በክትባት ነው። ባለፉት 40 ዓመታት በክትባት ላይ የተሰራው ስራ የእናቶችና የህፃናትን ጤና በጣም በእጅጉ ለማሻሻል ተችሏል። ስለዚህ ለክትባት የሚሰጠው ትኩረት በጣም ከፍተኛ መሆን አለበት ማለት ነው። በበጀት ዓመቱ እስከ መጋቢት 30 2014 ዓ.ም ድረስ በሀገር አቀፍ ደረጃ ፔንታ 1 እና ፔንታ የተሰኙ የትክትክ፣ የኢንፍሉዌንዛ እና የጉበት በሽታ ክትባቶች ከ90 በመቶ በላይ አፈጻጸም ማስመዝገባቸው ተገልጿል። ከዚህ ውስጥም ፔንታ 2 የተሰኘው ክትባት አፈጻጸም 97 በመቶ መሆኑን ነው በመድረኩ የተገለጸው። ኤምሲቪ 2 የተሰኘው የኩፍኝ ክትባት አፈጻጸም ደግሞ 70 በመቶ ሲሆን በቀጣይ ክትባቱን በስፋት ተደራሽ ማድረግ ላይ በትኩረት እንዲሰራ በመድረኩ አቅጣጫ ተቀምጧል። ዘገባው የኢትዮጵያ ዜና አገልግሎት ነው።